እማመን ቢከብድም ግን እውነት ነው። Samsung Galaxy Note 20 Ultra 5G የሚገርም ስልክ ሰርቶልናል። ስልኩ በጣም የሚገርም ነው። ፕሮሰሰሩ ራሙ በጣም የሚደንቅ ነው። This much ጌም መጫወት የሚያስችልና ከፍተኛ ፕሮሰሰር አለው። ከቲቪ ጋር የሚገናኝ ዋየርለስ የራስ ቻርጀር አለው ለብቻ የሚገዛ። ውሃ ውስጥ ቢቀማ አቧራ ውስጥ የትኛውም ነገር ላይ መቋቋም የሚችል እጅግ በጣም የሚገርም ነው። የካሜራ ሲስተሙ ከጎን ያለው እያንዳንዱ ነገሩ በጣም አሪፍ ነው። ዙሙ በተለይ ካሜራ አጠቃቀም ላይ እጅግ የሚደንቅ ነው። ዛሬ ላይ ካሉ ከብዛኛው ቴክኖሎጂዎች እጅግ ተሽሎ የመጣ ነው። ኒውስ ለመከታተል፣ ፌስቡክ ለመከታተል፣ ቲዩት ለማድረግ፣ ለተለያዩ ነገሮች ስክሪኑ በጣም የተመቸና እጅግ የሚያምር ነው። ዋይድ ስክሪን ነው። ከቴሌቪዥን ጋር ማያያዝ ብትፈልጉ ከሰሌፕሽን ጋር እንደዚህ አያይዛችሁ መጠቀም ትችላላችሁ። ሌሎቹንም በርግጥ መጠቀም ትችላላችሁ። ይሄም በጣም አሪፍ ነው። የባትሪ ጉዳይ፣ ባትሪ በአጭር ጊዜ ውስጥ ቶሎ ቻርጅ ያደርጋል። ቻርጅ ካደረገ በኋላ ረጅም ሰዓት ይቆያል። ዋው! ኤርፎኑ በጣም የሚገርም ነው። 3 አይነት ከለሮች አሉት፣ በነጭና በሲልቨር እንደዚሁም በብላክ አለው። ሌላኛው በቢላ ስክራች ብታደርጉት ስክራች አይሆንም፣ ውሃ ውስጥ ብትከቱት ለ30 ደቂቃና ከዛ በላይ ቆይቶ ሲወጣ ድጋሚ የሚሰራ የሚገርም ስልክ ነው። ኦልትራ ሳምሰንግ ገዝቼዋለሁ። አሁን ከኢንቦክስ ውስጥ ነው ያለው፣ አውጥቼ ያሳያችኋለሁ። ተከታተሉኝ። እና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያና ኤርትራውያን፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ዛሬ በጣም አሪፍ ነገር ይዤላችሁ መጥቻለሁ ማለት ነው። በተለይ ለንደኔ የሳምሰንግ ስልክ አፍቃሪዎች፣ የሳምሰንግ ስልክ አድናቂዎች በጣም አሪፍ ነገር ይዤላችሁ መጥቻለሁ። የሳምሰንግ ስልክ ከባለፈው ወር ጀምሮ ሪሊዝ ያደረገው የኖት 20 ኦልትራ G5 ስልክ ነው። ውስጡ ምን እንዳለ፣ ቴክኖሎጂ ውስጡ ምን ነገሮች እንዳሉት በዩቲዩብ ላይ ከማየት ውጪ ነካክቼ ያረጋገጥኩት ምንም ነገር የለም። ይኸው እንደታሸገነች ቡም እንደታሸገ ነው። አብረን ነው ከፍተን ውስጡ ምን ምንድን ነው ያለው፣ እንዴት ነው ያለው ብለን ሲም ካርድ የሚከተተውንም ሁሉንም አብረን ነው የምናየው ማለት ነው። የመጀመሪያው ክፍሌ የሚሆነው ኢንቦክስ ከውስጥ ሲወጣ ከቦክስ ሲወጣ ምን ይመስላል የሚለውን አብረን እናያለን። ከዛ በኋላ የካሜራውን ሲስተሞች የቪዲዮ ሲስተሞች በተለይ ዩቲዩበር ካላችሁ ለዩቲዩበር በጣም እጅግ በጣም አሪፍ ነው። ምክንያቱም የካሜራውን ሲስተም ስመለከተው ከካናን ካሜራ እንኳን የተሻለ ነው። ኢቭን ስፔሲፊኬሽኑን ሳነበው የፊት ለፊቱ የፍሮንት ብቻ እንደዚህ የሰልፊ እንኳን ወደ 40 ምናምን ፒክሴል ነው። በጣም ኢትስ አሜዚንግ። የካናን ትልቁ ካሜራ ማርክ 4 ወደ 34 ነጥብ ምናምን ፒክሴል ነው ኖርማል የሚወስደው፣ ይሄ የምታዩት ካሜራ ማለት ነው። ከዚህኛው ካሜራ 10% ነው ወደ 10 ምናምን የሚበልጥ ነው ለካሜራ ተጠቃሚዎች። ኤኒዌይ ውስጡ ያሉትን ነገሮች እያንዳንዱ ነገር አሳያችኋለሁ። ስፒዱን ከበፊቱ ጋራ ከዚህ ጋራ ምንድን ነው ልዩነቱ? ይሄ ለምሳሌ ኖት 8 ነው። ኖት 8 አለኝ። ኖት 8 ከዚህ በፊት ደግሞ ኖት 9 መጥቷል። እኔ አሁን በኖት 8 እጠቀማለሁ። ኢትስ አሜዚንግ። ስፒዱ ምናምን የሚገርም ነው። የኤልኢቲ ቴክኖሎጂ ነበር የሚወስደው፣ የዳታ ሲስተሙ ኤልኢቲ ነበረ። ይሄ ግን 5G ነው። The 5G generation, የአምስተኛው ጄኔሬሽን በጣም አሪፍ ነው። ስልኩ እንደየሀገሩ ፕራይሱ ይለያያል ማለት ነው። አሜሪካን ሀገር ወደ 1500 ምናምን ዶላር ነው። በዩሮም በየሀገሩ ይለያያል። በኢትዮጵያ እናንተ ምቱትና ካልኩሌት አደረጉት ማለት ነው። አዲስ ቴክኖሎጂ አዳዲስ ነገሮችን በውስጡ ይዞ የመጣ ነው። ከኖት 9 ትንሽ ከፍ ብሎ የመጣ ኦልትራ ወይንም ደግሞ የኖት 20 ኦልትራ 5G ቴክኖሎጂ አለው። እስቲ አብረን እንክፈተው። ውስጡ ምን ምን ነገሮች አሉት? ኢንቦክሱን አብረን ነው የምንከፍተው። ይሄው እንደምታዩ አዲስ ነው። ከእናንተ እኩል ነው የማየው። አዎ፣ እቺ ወደ ቦታ አልመልሳት። ኦኬ፣ ምን አይነት ቴክኖሎጂ ነው ያለው ውስጡ? አም ተጠንቅቄ ነው። ኦኬ፣ ወደ ፎኑ ከመሄደ በፊት እዚህ ጋር ምን አለው? እንደ ሌሎቹ ሳምሰንጎች የሲም ማስገቢያ አለ እዚች ጋር። ኦኬ፣ ኦሪጂናል ነገር ማየቱ ጥሩ ነው። ሌላ ጊዜ ምናልባት ፌኩን ምናምን መስራታቸው ስለማይቀር ኦሪጂናሉን ብታዩት የበለጠ አሪፍ ይሆናል። መክፈቻዋ የሲም መክፈቻዋ ነች። ሌላ ላይ ውስጡ ምንድን ነው ያለው? ኢንስትራክሽን የኢንስትራክሽን ቦክስ ነው።
I'm so excited. Excited sil honku no. Yannan neger maayitu ay kafa. Okay. Instruction no. Helela minum neger illo. Ihenyaw baro no. Okay. Wada fonu limda. Aw. Fonu hinnin imeslaal. It's so amazing. Woo! Arif no arilla? Ye kamera yo zika. Wow! Nezin and Negroch, Buhala Marareon, Satachuano, Camera Gustu, Minmin Negroch and Dalut, Buala Sayachuano. Add this note. Wow! Lela Ustu Manale. Okay. Charger. Wow! It's nice charger. Charger Allo. Oh! Airphone. Okay. Airphone. Arif no. Okay. Just good. Now, a charger unta nekarta. Airphone arle, a charger ugamet. Okay. Okay. Perfect. Okay. Hela ustlay mnallo. Ihe no. Mi germ no. Airphone expect our gain a better. Airphone a low. Airphone a low. Okay. Airphone love channel with gazo? Charger? Phone. That's it. Migermino. Young green daddy. አብረን ስለከፈትነው ምናልባት ስለ ኤርፎን ሲስተሙ ለብቻ የሚገዛ ከሆነ ጠይቃቸዋለሁ ወይ እስቲ ውስጥ ላይ ካለ እስቲ አንድ ጊዜ ቼክ ላድርገው ከመሳሳት ይበፊት እንዴት ያለ ኤርፎን ሊመጣ ቻለ It's so amazing ኤርፎን ይሎ ባዶ ነው ይሄ ኤርፎን ይሎ ኦኬ የኤርፎን ነገር እንግዲህ እስቲ ከነሱ ጋር እንነጋገራለሁ ምክንያቱም ኤርፎን እዚህ ጋር የሚሰካበት ነገር የለም ሌላውን እንግዲህ አብረን የምናየው ይሆናል ኦኬ ያው ከለሩ ይሄንን ይመስላል ተመልከቱት it's so amazing ዳሩ ያው ሲም ነው የሚወስደው እንደ ሌሎቹ ሲም ይሄው እዚች ጋር same thing ነው አው ሲምና የኤስዲ ካርድ መሰጃ አለው ያ ኖት ሲሆን ደግሞ ፔኑ አለ ፔኑም ማሪፍ ነው ዋው ኦኬ ውስጥ ላይ ያሉት ፈንክሽኖቹ እንዴት ይሰራሉ የሚሉትን ደግሞ አብረን እንመለከታለን የካሜራውን ሲስተሞች ውስጥ ላይ ያሉትን ከኖት 9 በምንድን ነው የሚለዩት እነሱ እናያቸዋለን እንግዲህ ኢንቦክስ ላይ ከፈትኩትኝ ግን አሮን ነው ኤርፎን ውስጥ የለም እስቲ ሌሎቹ ሲያወጡ ውስጥ ላይ ኤርፎን አለ ወይ አላውቅም ዩቲዩበሮች ምን እንዳደረጉ የኔ ግን ኤርፎን አብሮት አልመጣም ስለ ኤርፎኑ ሌላ ጊዜ የምናወራ ይሆናል ሜቢ ያላየሁትና ያላነበብኩት ነገር ሊኖር ስለሚችል እነሱ ነገሮች እየካረጋለሁ አሁን ቀጥታ ውስጥ ስላሉት ኦፕሬቲንግ ሲስተሞች ምን አይነት ነገሮች አሉ ከበፊቱ ልዩነቱ ምን ይመስላል የካሜራዎቹ የድምጹ ቴክኖሎጂው ምን ምን ቴክኖሎጂዎች ውስጥ አለ ቢሮን ከዚህ ቀጥታ ያሳያችኋለሁ ተከታተሉ ያው እንግዲህ እንደነገርኳችሁ በዚህ ፎን በጣም ኤክሳይትድ ሆኛለሁ በጣም አሪፍ ነገሮች ነው ያሉት ከኢንቦክስ ሙሉ ለሙሉ ከውስጥ ከወጣ በኋላ አንዳንድ ሴታፖቹን አስተካክያቸው ነው እነዛ ሴታፖች አብዛኞቹ ኮመን ስለሆኑ እነሱ ማሳየት አይጠበቅብኝም ነገር ግን እኔ በጣም በጣም ከሚባለው በላይ በጣም ኢምፕረስ ያደረገኝ ምንድነው የካሜራው ሲስተም ነው የካሜራው ሲስተም እንግዲህ ከዚህ ከባክግራውንድ እንደምትመለከቱት ባክግራውንድ ላይ ምናልባት ከዚህ በፊት የተለያዩ ስልኮችን የምታቆ ከሆነ ይሄኛው 108 ሜጋፒክሴል ነው የካሜራው ጥራት ማለት ነው እጅግ በጣም የሚገርም ነው የቪዲዮ በስከ 8K እና 4K ድረስ አለው በተለይ ለዩቲዩበሮች እጅግ በጣም የሚገርም ነው ለምሳሌ ይሄ ከባክግራውንድ የምትመለከቱት እኔ ድንገት ጣዋት ላይ በመኪና የቀረጽኩት ነው እንዴት እንደሚያመር ተመልከቱት ዋይድ ነው እንቅስቃሴው ራሱ በጣም ስሙዝሊ ነው የሚታየው እንግዲህ እኔ ድራይቭ ያደረኩ በአንድ ጄ ነው የቀዳውት ነገር ግን በአንድ ጄ ተቀዳ አይመስልም ይሄ አሁን ታስቦበት ላይት ምናምን ባላንስ ተደርጎ ቢቀዳ እንዴት ሊያመር እንደሚችል ተመልከቱት እንዴት ዋይድ እንደሆነ
ሆነ አሁን ይሄ ዘ ሞርኒንግ 6 አካባቢ ነው ግን የሰማዩን ብራይትነስ ተመልከቱት በጣም እጅግ የሚገርም ነው እኔ ኳሊቲው በጣም እጅግ በጣም አስገርሞኛል ማለት ነው ሌላኛው በጣም የገረመኝ ነገር ደግሞ ምንድነው የ እንትኑ የፒክሴል ዙሙ በጣም የሚገርም ዙም ነው እንግዲህ እስቲ ሙሉ ለሙሉ ዙሙ ምን እንደሚመስል እዚ በረንዳዬ ላይ ሆኜ የቶሮንቶን የቀዳሁትን የቪዲዮ ላሳያችሁ ከባክግራውንድ ላይ ማለት ነው እሱን ስትመለከቱ ደግሞ እጅግ በጣም ትገርማላችሁ ማለት ነው ቆይ እስቲ እሱን ላሳያችሁና ደግሞ ልመለስ ኦኬ እሺ ይሄ ደግሞ ከቤቴ ጀርባ ያለው ነውና ተመልከቱ እንዴት ዋይድ እንደሚቀርጸው ፉል ስክሪን ዋይድ ነው ለዛውም 4K አላደረኩትም ኖርማል ሳይዝ ነው 4K ደግሞ ባደርገው አስቡት ነገር ግን 4K ላደርገው ስላላሰብኩኝ ነው ተመልከቱት እንግዲህ ከናንተ ከባክግራውንድ ስለምትመለከቱት ይሄን ማስረዳት ብዙ አይጠበቅብኝም ግን የካሜራውን ሲስተም እዩልኝ አሁን ለምሳሌ ይሄ እዚህ ጋር ሆኜ የቶሮንቶ ከተማ ያው ከተማው ከኛ ትንሽ ራቅ ይላልና እስቲ በዙም ላቀርበው ተመልከቱ በዙም የሚገርም ነው እስካውን ፒክሴሉ እንዳለ ነው ታውታላችሁ this much አቀርበዋለሁ አሁን this much ነው ያቀርብኩት እንግዲህ ምን ያህል እጅግ ሩቅ እንደሆነ አይታችሁታል አይደል እንዴ በጣም ሩቅ ነበር ተመልከቱ በዚህ ያህል መጠን ምን ማድረግ እንችላለን ዙሙን ማቅረብ እንችላለን ማለት ነው ተመልከቱ ዙሙ ምን ያህል ሩቅ እንደሆነ አያችሁት በድጋሚ እስቲ ሳብ ላርጎ ዙም it's so amazing wow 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 በጣም ደስ የሚል ነው ዙሙን እስከ መጨረሻው ካደረኩትኝ እንግዲህ ምን ሊፈጠር እንደሚችል እናንተ ገምቱ አያችሁት የቶሮንቶን ከተማ በዚህ ያህል መጠን ወደኔ ያቀርበልኝ ያው እጄ የሚንቀጠቀጠው ስታንድ ላይ ስላላደረኩት ነው ስታንድ ላይ ደግሞ ባደርገው ምን ያህል ሊሆን እንደሚችል እናንተ መገመት ትችላላችሁ This is wow እስቲ ወደ ፎቶ ደግሞ ልምጣላችሁ ይሄ ካሜራው ነው ካሜራውም the same pixel ነው ያለው ለምሳሌ የቶሮንቶን ከተማ በጣም ሩቅ ነው ያለውት እንግዲህ እስቲ ሳብ አድርጊ እስቲ በዚህ ያህል መጠን ቅድም ፒክቸሩን ላንሳው እስቲ ይሄው ዙሙን ደግሞ ከጎን ላይ ስለሚያመጣላችሁ ዙሙን እናንተ በፈለጋችሁት 20 50 ታይምስ አለው እተ 50 ታይምስ እተ 50 ታይምስ ማለት በቃ የመጨረሻው ታዩታላችሁ በ20 ታይምስ ቡም አይ ሆፕ በጣም እንደወደዳችሁ ተስፋ አድርጋለሁ ምናልባት እንግዲህ ይሄንን ስልክ ለመግዛት ፍላጎቱ ያላችሁ መሃል መሃል ላይ እንግዲህ ተለያዩ ነገሮችን አሳይቻችኋለሁ አንዳንዶቹ የራሴ ሲሆኑ አንዳንዶቹ ደግሞ ከዩቲዩብ ላይ የተወሰኑትን ወስጄ ነበር ያሳየዋችሁ በጣም ሶ ፓወርፉል የሆነ ስልክ ነው እጅግ በጣም ወድጄዋለሁ ማለት ነው ምናልባት ይሄንን ስልክ በአሜሪካን በካናዳን በአውስትራሊያን በአውሮፓን በየትኛውም ቦታ ኖራችሁ መግዛትና መጠቀም የምትፈልጉ በጣም ወድጄዋለሁ የወደድኩት ስልክ ነው ደግሞም ዋጋው ይገባዋል በነገራችን ላይ ይሄ ከአንድ ላፕቶፕ በላይ ነው የቤቴ እኔ ቤቴ ስንት ስራ መስራበት ስንት ሶፍትዌር ያለው ወደ 8 ምናምን ነው ራም በጣም ነው የሚገርመው ይሄ ስንት እንደሆነ አሳይቻችኋለሁ it's so amazing ከራሙ ራሱ ከኖት 9 እና ይሄኛው ኖት በምንም እንደሚለይ አሳይቻችኋለሁ አይ ሆፕ በጣም ጥሩ ኢንፎርሜሽን አግኝታችኋል ብዬ አስባለሁ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን ቴንክ ዩ ቻው ባይ